ሰላም ውድ የፈታሪሊ ተከታታዮቻችን፣ ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ እያልን የዕለቱን የረፋድ ጥንቅራችን ይዘን መጥተናል። ቆይታችሁን ከእኛ ጋር እንድታደርጉ እየጠየቅን ለመከታተልም እንዲያመቻችሁ ከያዝናቸው የአገር ውስጥና ዓለም አቀፍ የጥንቅር መረጃዎቻችን መካከል ዋና ዋናዎቹን ጠቆም እናድርጋችሁ። የሱዳን ጄኔራሎች ትንቅንቅ እንደቀጠለ ነው። ብዙ የተወራለት የ24 ሰዓት የተኩስ አቁም ስምምነት አልሰራም። ለጀነራል ሐምዳን ዳጋሎ መሳሪያ ሊያቀብሉብኝ ነው በማለት ጀነራል አብዱልፈታህ አልቡርሃን ይውልኝ ስሙልኝ እያሉ ነው። ኢትዮጵያና ሩሲያ ተጠርጥረዋል፣ ኤርትራም አለችበት። የረፋዱ መረጃችን አካል አድርገነዋል። ህወሓት የራያዎቹን ኮረምና አላማጣን ለማዋጥ እያሟሟቀ ነው። የአማራ ልዩ ኃይል ከአካባቢው መውጣት ደስታው ወሰን እንዲያጣ አድርጎታል። ሰሞኑን ለኮረምና አላማጣ አመራር በመመደብ ላይ መሆኑን የገለጸው ህወሓት በአላማጣ ከንቲባ በኩልም እንዳታስበው በሚል ጠበቅ ያለ ምላሽ ማስጠንቀቂያም ተሰጥቶታል። ከንቲባው ለህወሓት መርዶውን ንገሩልኝ፣ ከህዝብ ፍላጎት ውጭ ወደ ከተማችን ዝር አይልም፣ እንዲያውም በህግ የምንጠይቃቸው የህወሓት አመራሮች አሉ ያሉ ሲሆን እኛም በጥንቅራችን ወደ እናንተ ለማድረስ ከያዝናቸው መረጃዎች መካከል አንዱ አድርገነዋል። ኢራን እስራኤልንና ምዕራባውያንን ያስደነገጠ የወታደራዊ ቴክኖሎጂ ትርኢትን አሳየች፣ ከባድ መልእክትንም አስተላልፋለች። በረፋዱ ጥንቅራችን ወደ እናንተ ለማድረስ ከያዝናቸው ወሳኝ መረጃዎች መካከል አንዱ ሆኖ ተዘጋጅቷል። የኢትዮ 360 የቀድሞ ባልደረባ ኤርሚያስ ለገሰ ከሚዲያው ከለቀቀ በኋላ የራሱን ሚዲያ መክፈቱን፣ ጋዜጠኛ ፋሲሌን ያለም የብልጽግና ጉዳይ በቃን በአፍንጫ ይውጣ ማለቱን፣ ለቅርጫ በታረደው በሬ ሆድ ዕቃ ውስጥ ከበሬው ዋጋ በላይ የሆነ ወርቅ መገኘቱንና ሌሎች መረጃዎችን ደግሞ አጠር አጠር አድርገን ወደ እናንተ የምናደርስ ይሆናል። ቻናላችን ላይክ፣ ሼር እና ሰብስክራይብ በማድረግ የሚዲያችን አጋር ይሁኑ እንላለን። ቆይታችሁን ከእኛ ጋር እንዲሆንም እየጋበዝን አሁን በቀጥታ ወደ ዝርዝር መረጃዎቻችን እንውሰዳችሁ። ኢትዮጵያና ሩሲያ በሱዳን ሜሮ ኤርፖርት ተጠርጥረዋል። ወታደራዊ ድጋፍ። የሱዳን ወታደራዊ ኃይሎች ትንቅንቅ በቀጠለበት በአሁኑ ሰዓት በጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ወታደራዊ ክፍል በሀገሪቱ ሰሜናዊ የሜሮ ኤርፖርት በኩል የውጭ ኃይሎች ወታደራዊ ቁሳቁሶችን ለማቅረብ ጥረት እያደረጉ እንደሆነ ደርሼበታለሁ ሲል አስታውቋል። መረጃውን ያሰራጩት ኮንፍሊክት ዞንና ሌሎች የመገናኛ ብዙሃን በዚህ አይነቱ የመሳሪያ አቅርቦት ውስጥ ያለው እውነታ ምን ያህል ነው የሚለውን ጉዳይ በዝርዝር ባያስቀምጡም ምንጫቸው ያደረጉት ግን የሱዳንን መደበኛ ሰራዊት የመረጃ ምንጮች ነው። ኢትዮጵያ የጥርጣሬው አንድ አካል ሆናለች። የሜሮ ኤርፖርት የተቆጣጠረው በጀነራል መሐመድ ሐምዳን ዳገሎ የሚመራው ፈጥኖ ደራሽ ጦር ሲሆን በዚህ ኤርፖርት ላይ ነበር የግብፅ ወታደሮች የተያዙት። የሱዳን መደበኛ የጥበቃ ጦር በፈጥኖ ደራሹ የሄሚቲ ጦር በተከፈተበት ተኩስ የሜሮ ኤርፖርትን ለቆ ለመውጣት ሰዓታት አልፈጀበትም። ከዚያ በኋላ ውጊያው ከሜሮ ይልቅ ትኩረቱን ያደረገው ካርቱም ላይ ነበር። በዚህ ሂደት ውስጥ ግን የመሐመድ ሐምዳን ዳጋሎ ፈጥኖ ደራሽ ጦር የሜሮ ኤርፖርትን የሙጥኝ ብሎ እንደያዘ ይገኛል። መረጃዎች እንዳመለከቱት ከሆነ ሄሚቲ በዚህ አቅጣጫ ከፍተኛ ቁጥር ያለውን ጦራቸውን አስገብተዋል። ሜሮይ ጥንታዊት የሱዳን ስልጣኔ መገለጫ ከተማ ስትሆን ከካርቱም በስተሰሜን አቅጣጫ 330 ኪሎ ሜትር የምትገኝ በወርቅ ማዕድን የበለጸገችና ከ200 ፒራሚዶች በላይ የሚገኙባት ከተማ ናት። ሁለቱም የሱዳን ጄኔራሎች በጥብቅ የሚፈልጓት ስትራቴጂክ ከተማ ናት። በወርቋ በኩል ሩሲያኖች፣ እንደዚሁም በወታደራዊ ስትራቴጂክ ጠቀሜታነቷ ደግሞ ግብጾች በጥብቅ የሚፈልጓት ወሳኝ ከተማ ናት። የሩሲያው የግል ተዋጊ ኃይል የሆነው ዋግነር በዚቹ ከተማ መሰረቱን ጥሎ በሱዳን እየተንቀሳቀሰ እንደሆነ ይነገራል። በጀነራል አብዱልፈታህ አልቡርሃን የሚመራው ይችን ከተማ በመሐመድ ሐምዳን ዳጋሎ በመነጠቁ እንደ ግር እሳት እያቃጠለው ነው። ከዚሁ ጋር በተያያዘም ፈጥኖ ደራሹ ጦር በዚህ ኤርፖርት አማካይነት የውጭ ወታደራዊ እርዳታ ሊያገኝ ነው በማለት የጀነራል አልቡርሃን ጦር ጭንቅ ላይ ሲሆን፣ በአሁኑ ሰዓት የደጋሎን ጦር በዚሁ ሜሮ ኤርፖርት ማን መሳሪያ ሊያቀብል ይችላል የሚለውን ጉዳይ በተመለከተ ተንታኞችና አስተያየት ሰጪዎች የየራሳቸውን ግምቶች እያስቀመጡ ነው። ከተጠርጣሪዎች ውስጥ ኢትዮጵያ፣ ኤርትራ፣ የተባበሩት አረብ ኤምሬትና ሩሲያ ተጠቅሰዋል። ለእያንዳንዱ ሀገር በዚህ ጥርጣሬ ውስጥ መግባትም ምክንያቶች ተቀምጠዋል። ከእነዚህ ውስጥ አንዷ የሆነችው ሩሲያ በሜሮ የወርቅ ማዕድን ቁጥጥርና ንግድ ውስጥ ሰፊ የጥቅም ድርሻ ያላት ሀገር በመሆኗ መሳሪያ በማቀበሉ ረገድ እንደ ኢትዮጵያ ሁሉ በግንባር ቀደምትነት ተጠርጥራለች። በዚህም የሩሲያ ዋግነር ግሩፕ በሱዳን ላለው ስር የሰደደ ተልእኮ በሜሮ መቀመጫውን አድርጎ የሚንቀሳቀስ መሆኑን የሚነገረው የሩሲያ ግንኙነትም ከጀነራል አብዱልፈታህ አልቡርሃን ይልቅ ከጀነራል ዳጋሎ ወይም ሄሚቲ ጋር ነው። በዚህም ሩሲያ በሜሮ ኤርፖርት በኩል ለሄሚቲ ጦር መሳሪያን በማቅረቡ ረገድ ግንባር ቀደም ተጠርጣሪ ሀገሯን አቀርባለች። ሌላኛው ሀገር ኢትዮጵያ ናት። ኢትዮጵያ እንደ ሀገር ከሱዳን ጋር ያላት ግንኙነት የሞቀም የበረደም ባይሆንም በሁለቱ ጀነራሎች ልዩነት ግን ጥቅሟን አስልታ ወደ አንደኛው ወገን የማድላቷ ጉዳይ ጥርጥር የለውም።
አመፀኛው ጀነራል አብዱል ፈታህ አልቡርሃን የኢትዮጵያን ሰፊ ግዛት ጦር በማዝመት ወረዋል። ከግብፅ ጀነራሎች ጋር በመመሳጠር የአሁኑን የሜሮ ኤርፖርት ለግብፅ አየር ኃይልም አስረክበውም ነበር። ኢትዮጵያን በጠላትነት ታሳቢ ባደረገ መልኩም በሱዳን ምድር ከግብፅ ጋር የጦር ልምምድ ሲያደርጉም ነበር። ይህ ሁሉ የጀነራሉ ኢትዮጵያ ጠልነት የኢትዮጵያ መንግስት ከጀነራል አብዱል ፈታህ አልቡርሃን ጋር የሰመረ ግንኙነት እንዲፈጥር የሚያደርጉ አይደለም። በአንጻሩ ጀነራል መሐመድ ሐምዳን ዳጋሎ ቢያንስ ለኢትዮጵያ ጠላት ሆኖ አልታዩም። የግብፅ አየር ኃይል ይዞት የነበረውን ሜሮ ኤርፖርት በመቆጣጠር ግብጾችን ዘብጥያ ወርውረዋል። የግብፅ አየር ኃይል አባላትን በእንብርክክ አስኪደው ግብጾችን ብሔራዊ ሀፍረት ውስጥ ከትተዋል። በአንድ ወቅትም ወደ ኢትዮጵያና ኤርትራም ጎራ ብለው ምክር ቢጤም ሰምተው ሄደዋል። እናም ኢትዮጵያም ሆነች ኤርትራ በሜሮ ኤርፖርት በኩል ለጀነራል ዳጋሎ መሳሪያ ያቀረቡ ወይም ሊያቀርቡ ነው ተብሎ ቢጠረጠር የሚገርም አይሆንም። በነገራችን ላይ በትግራዩ ጦርነት ወቅት የኢትዮጵያን የአየር ክልል በመጣስ በተለያዩ ወረራዎች ለህወሓት ጦር መሳሪያ ያቀረበ አካል አለ በማለትም ኢትዮጵያ ስትከስ እንደነበር የሚታወስ ነው። ብድር በምድር ይላል ይህ ነው። በቀጣይ መረጃችን ህወሓት ራያን ለመጠቅለል እያሟሟቀ ነው። መርዶውን ለህወሓት ንገሩልኝ። የአላማጣው ከንቲባ ህወሓት መላ ራያን በተለይም አላማጣንና ኮረምን ለመቆጣጠር አሰፍስፏል። አስቀድሞም የአመራር ምደባን መቀሌ ላይ እያከናወነ ነው። የአማራ ልዩ ኃይል ከአካባቢው ለቆ መውጣት የወረራ ተነሳሽነቱን ከፍ አድርጎታል። በዚህም እንዳትሞክረው በሚል ህወሓት በአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራ በኩል ጠበቅ ያለ ምላሽም ማስጠንቀቂያም ተሰጥቶታል። ከንቲባው ለባላገሩ ቴሌቪዥን በሰጡት ቃል መርዶውን ለህወሓት ንገሩልኝ ያሉ ሲሆን ከሰሞኑ ህወሓት ለኮረምና አላማጣ ከተማ አስተዳደር አመራር በመመደብ ላይ ነው የተባለውንም ከንቲባው አስተባብለዋል። ምደባው የአማራ ልዩ ኃይል ፋኖና መከላከያ ሰራዊት ከከተማ መውጣቱን ተከትሎ ይከናወናል ቢባልም የአላማጣ ከተማ ከንቲባ አቶ ኃይሉ አበራ መረጃው የተሳሳተና የምኞት ፕሮፓጋንዳ ነው ብለዋል። ከንቲባው ህወሓት በሐሰት ፕሮፓጋንዳ መንገድ የመጣ ስለሆነ ሊታመን አይገባም፣ መከላከያ ይውጣም አይውጣ አንድም የህወሓት ሰው በከተማችን ዝር አይልም፣ ህወሓቶችን አንፈልጋቸውም፣ እንዲያውም በህግ እንጠይቃቸዋለን ያሉት አያይዘውም ከህዝብ ፍላጎት ውጭ የሚመጣ ማንም የህወሓት አመራር ወደ አላማጣ አይገባም ሲሉ አስጠንቅቀዋል። ህወሓት በቅርቡ በአላማጣ ከተማ የራሱን አመራሮች በመመደብ ላይ መሆኑን ተከትሎ ነዋሪዎቹ ድጋሚ በህወሓት አስተዳደር ስራ እንወድቅም ማለታቸው ይታወሳል። ነዋሪዎቹ የመከላከያ ሰራዊት እኛ ያለን ተረጋጉ እያለ ቢሆንም መንግስት እያደረገ ያለውና በህወሓት በኩል እየተወራ ያለው የተናበበ ስለሆነ ህዝቡ ማመን አልቻለም ሲሉ መናገራቸውም ይታወሳል። ነዋሪዎቹ ለገበያ ከሚመጡ የማይጨው ነዋሪዎች እንዲሁም እየደወሉ አመራርና ፖሊስ ተመድቦልናል፣ በቅርብ ወደ ቦታችሁ ትሄዳላችሁ ተብለናል ከሚሉ ሰዎች አረጋግጠናል ባሉት መሰረት ህወሓት በአላማጣና ኮረም ለሚገኙ ወረዳዎች በሙሉ ካቢኔ አዋቅሮና ፖሊስ መድቦ ጨርሷል ቢሉም የአላማጣ ከተማ አስተዳደር በጉዳዩ ዙሪያ ምላሽ ከመስጠት ቢዘገይም አመሻሹን ከህዝብ ፍላጎት ውጭ የሚደረግ ምንም አይነት አሰራር የለም ሲል አቋሙን ገልጿል። የአስተዳደሩ ከንቲባ በአሁኑ ሰዓት አላማጣ በአማራ ክልላዊ መንግስት እየተዳደረ መሆኑን ቢገልጹም እስካሁን ለአላማጣ በጀት አለመለቀቁ ግራ አጋቢ ሆኗል። በእርግጥ ከንቲባው አላማጣ በጀት ከሌላቸው ከተሞች በላይ የተሻለ እንቅስቃሴ አለ ሲሉ ተሰምተዋል። በቀጣይ መረጃ በትግራይ የመንግስት ሰራተኞች ወደ መደበኛ ስራ ሊመለሱ ነው። በትግራይ ክልላዊ መንግስት ስር ባሉ መዋቅሮች ይሰሩ የነበሩ ሰራተኞች በአስር ቀናት ውስጥ በየመስሪያ ቤቶቻቸው ተገኝተው ሪፖርት እንዲያደርጉ ጥሪ ተላለፈ። የአስር ቀኑ ቀነ ገደብ በጦርነቱ ሲሳተፉ ቆይተው በካምፖች ውስጥ የሚገኙ የመንግስት ሰራተኞችን አይመለከትም ነው የተባለው። የቀድሞ ተዋጊዎቹ በፌዴራል መንግስት በሚከናወነው ትጥቅ የማስፈታት የመበተንና እንደገና ወደ ህብረተሰቡ የማዋሃድ ሂደትን አልፈው በይፋ እስከሚመጡ እንደሚጠበቅ ተነግሯል። ይህን ስራ እንዲያከናውን ኃላፊነት የተሰጠው ለብሔራዊ ተሃድሶ ኮሚሽን ነው። በሚኒስትሮች ምክር ቤት አማካይነት ባለፈው ህዳር ወር የተቋቋመው ኮሚሽኑ ለቀድሞ ተዋጊዎች አስፈላጊውን ስልጠና በመስጠት ለስራ ዝግጁ እንዲሆኑ የማድረግ ኃላፊነት እንዳለበት በማቋቋሚያ ደንቡ ላይ ተደንግጓል። የትግራይ ክልል ሲቪል ሰርቪስ ኮሚሽን ባለፈው ሳምንት አጋማሽ ባወጣው መመሪያ በውጊያ ምክንያት አካል ጉዳት የደረሰባቸው ሰራተኞችን ምደባ የተመለከተ አዲስ አሰራር አካቷል። በአዲሱ መመሪያ መሰረት የአካል ጉዳት የደረሰባቸው ሰራተኞች በተቻለ አቅም የሕክምና አገልግሎት ወደሚያገኙበት ቦታ ዝውውር ይደረግላቸዋል። በፊት ዝውውር የሚደረገው ቦታ ሲገኝ ነበር። አሁን ቦታ ባይገኝም እነሱ የነበሩበትን ቦታ ሌሎች ሰዎች ደርበውም ቢሆን እንዲሰሩ በማድረግ እነሱ እንዲዛወሩ እየተደረገ ነው ተብሏል። በቀጣይ ርዕሰ ጉዳያችን ከኢትዮ 360 የለቀቀው ኤርሚያስ ለገሰ የራሱን ሚዲያ ከፈተ። ጋዜጠኛ ፋሲል ኤንያለም ብልጽግና በአፍንጫ ይውጣ አለ። ቀደም ብሎ በኢሳት ቴሌቪዥን ጣቢያ በኋላም በኢትዮ 360 በትንታኔና በፕሮግራም ስራዎች ሲሰራ የነበረው ኤርሚያስ ለገሰ በቅርቡ ከኢትዮ 360 ሚዲያ መልቀቁን ካስታወቀ በኋላ በአሁኑ ሰዓት የራሱን ሚዲያ የከፈተ መሆኑን አስታወቀ። ኤርሚያስ አዲስ ኮምፓስ ሚዲያ በሚል የዩቲዩብ ቻናል የመጣ መሆኑን በለቀቀው መረጃ አስታውቋል።
በዚህም ሚዲያው የትኛውም የፖለቲካ ፓርቲ ሁሉ ሊቃን ውይይት የሚያደርጉበት ሚዲያ ነው ሲል ኤርሚያስ አስታውቋል። ከሰሞኑ ከኢትዮ 360 ሚዲያ በይፋ መልቀቁን ባሰራጨው የቪዲዮ መልእክት ማሳወቁን ተከትሎ የኢትዮ 360 ሚዲያ አባላት በዚያው ሰሞን በአየር ላይ ምላሽ መስጠታቸውም የሚታወስ ነው። በዚህም በመጀመሪያ ለኤርሚያስ ከሚዲያው መልቀቅ ምላሹን የሰጠው ጋዜጠኛ ምን አላቸው ስማቸው፣ እኔ ኤርሚያስን መልእክት የሰማሁት እንደ ማንኛውም ሰው ነው። እውነት ለመናገር አብሮን ቢሰራና ቢቀጥል ደስ ይለኝ ነበር ሲል ተናግሯል። በቅርቡ ሚዲያውን የተቀላቀለው ምን አላቸው ስማቸው በሚዲያ ውስጥ ስላልነበርኩ ውስጣዊ ነገሩን አላውቅም ሲል ነው የተናገረው። ይህ በእንዲህ እንዳለ በተመሳሳይ መልኩ የቀድሞ የኢሳት ባልደረባ የነበረው ፋሲል ይናለም የጠቅላይ ሚኒስትር ዶክተር አብይ የለውጥ መንግስት ከመጣ በኋላ ጠንካራ ድጋፍ ሲያደርጉ ከነበሩ ጋዜጠኞች መካከል አንዱ የነበረ ሲሆን፣ ጋዜጠኛ ፋሲል አሁን ላይ ግን መንግስት የብሔር ፖለቲካውን ስላልተወ ድጋፌን አቁሜያለሁ ሲል በይፋ አሳውቋል። ጋዜጠኛ ፋሲል በመልእክቱ የሰው ትክክለኛ ባህሪ የሚገለጠው አደጋ በገጠመው ጊዜ ነው፣ የመንግስትም ትክክለኛ ባህሪ የሚታየው ችግር በገጠመው ጊዜ ነው። የብልጽግና መንግስት ጭንቅ ውስጥ በገባ ጊዜ ወደ ብሔሩ ሩጦ መሸሸጉ ብሔርተኝነቱን፣ ጋዜጠኞችን ሲያስርና ኢንተርኔትን ሲያፍን ሳየው ደግሞ ኢዲሞክራሲያዊነቱን እንዲሁም ለዜጎች መገደልና መፈናቀል ምንም ደንታ እንደሌለው ስመለከተው ደግሞ ኢሰብአዊነቱን አረጋግጦልኛል። ብልጽግናን በቃል ወድጄው ደገፍኩት፣ በተግባራቸው ደግሞ ጠላሁት ብሏል። እኔ መንግስት የምለው ከብሔር በላይ አገርን፣ ከአፈና በላይ ነጻነትን፣ ከጭካኔ በላይ ሰብአዊነትን የሚያስቀድም ከቃል በላይ ደግሞ በተግባር የሚያሳየኝን ነው ሲልም ጽፏል። ወደ ቀጣይ መረጃ ተሻገር። በቅርጫ በሬ ሆድ ውስጥ የተገኘው አስገራሚ ወርቅ። በዘንድሮ የፋሲካ በዓል አንድ አስገራሚ ክስተት ተፈጥሯል። ነገሩ ከቅርጫ በሬ እርድ ጋር የተገናኘ ነው። ለፋሲካ በዓል የገዙት የእርድ ሰንጋ ባለቅርጫዎቹን ያስደሰተም ያስደነገጠም ሁኔታ ታይቶበታል። ክስተቱ የተፈጠረው በአርሲ ዞን ጥዮ ወረዳ ዶሻ በምትባል ቀበሌ ነው። የአካባቢው ነዋሪዎች ለፋሲካ በዓል በሬ በቅርጫ ገንዘብ ለመግዛት ገንዘብ አዋጥተው ወደ ገበያ ይወጣሉ። አማርጠውና አቅማቸውንም አገናዝበው አንድ በሬ ከገበያ ገዝተው ወደ ሰፈራቸው ይመለሳሉ። እለቱ ደርሶ እርድም ይፈጸማል። በዚህ መሃል ግን ከበሬ ሆድ ዕቃ ውስጥ ጥፍጥፍ ወርቅ ብቅ ይላል። ነገሩ አስደንጋጭም አስደሳችም ነበር። እንደ ኢቢሲ መረጃ ከሆነ እነዚሁ ሰዎች በጋራ ሆነው ለበዓል የቅርጫ በሬ ያረዱት ሰዎች ከበሬ ሆድ ውስጥ 18.5 ግራም ወርቅ አግኝተዋል። በሬውን በ40 ሺህ ብር የገዙት ተቃራጮቹ ከበሬ ሆድ ውስጥ ያገኙትን ወርቅ በ53 ሺህ ብር በመሸጥ የበሬውን ስጋ በነፃ በልተው 13 ሺህ ብር ማትረፍ ችለዋል። ነገር ግን ተቃራጮቹ ሌላ በሬ ለመግዛት ወስነዋል። የተቃራጮቹ አስተባባሪ የሆኑት አቶ በቀለ ቀነኒ እንዳሉት ከወርቁ ሽያጭ በተገኘው ገንዘብ ሌላ በሬ ለመግዛት ቀጠሮ ይዘናል ሲሉ ተናግረዋል። ከበሬ ሆድ ውስጥ እንዴት ወርቅ ተገኘ? ሳይንሱስ ስለዚህ ጉዳይ ምን ይላል ለሚለው ጥያቄ መልስ የሰጡት በኦሮሚያ ክልል ግብርና ቢሮ የአሰላ የእንስሳት ጤና ማዕከል የላብራቶሪ ባለሙያ ዶክተር አብዲስ አለማ በበረሃማ አካባቢ የሚኖሩ ከብቶች ጥቃቅን ማዕድናት ያላቸውን ተክሎች እየተመገቡ በጊዜ ሂደት ማዕድናቱ በሐሞት ውስጥ እየተጣሩ ወደ ወርቅነት እንደሚቀየሩ መናገራቸውን ዘገባው አክሏል። ወደ ቀጣይ መረጃ ስንወስዳችሁ ኢራን እስራኤልንና ምዕራባውያንን ያስደነገጠ የመሳሪያ ትርኢት አሳየች። አስደንጋጭ አፍ የሚያስይዙ የድሮን ቴክኖሎጂዎቿ ጉድ አሰኝተዋል። በእስራኤልና በምዕራቡ ዓለም በጠላትነት የተፈረጀችው ኢራን እነሆ መልእክት የደረሳቸው አይነት ይዘት ያለው ግዙፍ ወታደራዊ ትርኢትን አሳየች። ጠላትን ብርድ ብርድ ያሰኘ የወታደራዊ ቴክኖሎጂ ትርኢት ነው። የታየው የመሳሪያ አይነት በተለይም የድሮን ቴክኖሎጂው ጠላትን ብርክ የሚያስይዝ ሆኗል። ኢራን ከነካችሁኝ የሚከተላችሁ ይሄ ነው አይነት ይዘት ያለውን መልእክት በቃልም በወታደራዊ ትርኢቱን መልእክቷን አስተላልፋለች። እስራኤልም አደብ ግዢ ካልሆነ ማጣፊያው እንዳያጥርሽም የሚል መልእክት ተልኮላታል። የኢራን ብሔራዊ ጦር ቀን ለማክበር በተካሄደው ግዙፍ የቴህራን ወታደራዊ ሰልፍ ላይ ምንም እንኳን ኢራን በአሜሪካ መራሹ ማዕቀብ ውስጥ ብትሆንም ማዕቀቡ የወለደው ጥንካሬ የውስጥ አቅሟን የበለጠ ያፈረጠመ መሆኑን በሚገባ አሳይታበታለች። ግሩም ወታደራዊ ትርኢትም ተብሎላታል። በመሳሪያ ስሪት ሳይሆን በመሳሪያ ሸመታ መጋዘናቸውን የሞሉት ሳውዲዎች አጃይብ ብለው የኢራናውያን እውቀት የተንጠፈጠፈበትን የመሳሪያ ቴክኖሎጂ ፈዘው ተመልክተዋል። በዚህም ኢራን በተለይም በወታደራዊ ዘርፍ ጡንቻ የበለጠ እየፈረጠመ መሆኑን በግልጽ አሳይታበታለች። ይህንን የኢራን ወታደራዊ ትርኢት የተመለከተ ሰው ኢራንን መልካት ተያይዞ መጥፋት መሆኑን በግልጽ የተረዳበትም ነው ተብሏል። የኢራን ጦር ኃይል በማክሰኞ በቴህራን የብሔራዊ ጦር ቀንን ለማክበር ባደረገው ግዙፍ ወታደራዊ ሰልፍ ላይ በራሷ በኢራን ልጆች የእውቀት ጠብታ የተሰሩ የረቀቁ ድሮኖችን ጨምሮ የተለያዩ የጦር መሳሪያ ቴክኖሎጂዎችን ለእይታ ያቀረበች መሆኑን የቱርኩ አናዶሎ የዜና አገልግሎት ባሰራጨው ዘገባ አመልክቷል። ከፍተኛ የፖለቲካና ወታደራዊ መሪዎች በተገኙበት በዚህ ወታደራዊ ትርኢት ላይ በሰልፉ ላይ የሰራዊቱ የምድር ኃይል፣ የባህር ኃይልና የአየር ኃይል የተውጣጡ ክፍሎችና ተዋጊ ጀቶች፣ ሄሊኮፕተሮች፣ ሚሳይሎችና ድሮኖች ተሳታፊ ሆነዋል። በተለይ እጅግ የተራቀቁትና በራሱ ሀገር በቀል እውቀት የተፈበረኩት ድሮኖች ኢራን እንዲህ በቀላሉ የማትቀመስ ሀገር መሆኗን ቁልጭ አድርገው አሳይተዋል። ለጠላትም ተገቢውን መልእክት አስተላልፈዋል።
ከዚህ ውጭም በዓለማችን ላይ ያሉ የተባሉ ቴክኖሎጂዎች የተገጠመላቸው ሩሲያ ሰራሽ ተዋጊ ጀቶችም በዚህ ወታደራዊ ትርኢት ላይ ታይተዋል። በሰልፉ ላይ ከ40 በላይ ተዋጊ ጀቶች ሳቄህ፣ ኮሳር፣ F7፣ F14፣ ሚግ29 እና ሱኮይ ጀቶችና ቦምቦች አየሩን እየቀዘፉና በመገለባበጥ የኢራን ፓይለቶችን ብቃት እንዲታይባቸው ተደርጓል። ከሁሉም በላይ እስራኤልን ጨምሮ ለምዕራባውያኑ ከባድ መልእክት ያስተላለፈው የኢራን ሰራሾቹ ድሮኖች ትርኢት ነው። ኢራን በድሮን ቴክኖሎጂው እየተጠበበችበት ነው። ከሰው አልባ አጥፍቶ ጠፊ ድሮኖች ጀምሮ እንደ ቴሌቪዥን በርቀት መቆጣጠሪያ መሳሪያ ቁጥጥር እየተደረገባቸው የጋዱን ዓለም ጦርነት ፊልም የሚያስመስሉት ድሮኖች በኢራን ምድር ወታደራዊ ትርኢት አይንን ፍዝዝ በሚያደርግ መልኩ ታይተዋል። ለሩሲያ ተላልፎ የተሰጡትና የቴክኖሎጂ አቅማቸውን በሚገባ በተግባር ያስመሰከሩት ካማዚ ሰው አልባ ድሮኖችም የዚህ ወታደራዊ ትርኢት አካል ነበሩ። የርቀት ቁጥጥር እየተደረገባቸው እንደ ንብ መንጋ ሰማዩን በመሸፈን ጠላትን ግራ አጋብተው በአጥፍቶ መጥፋት ኦፕሬሽን ኢላማቸውን የሚመቱት እነዚሁ ድሮኖች በአንድ ወቅት ፑቲን በዩክሬኑ ጦርነት የዩክሬን ዋና ከተማ ኪየቭን ያስጨነቁበት የድሮን ቴክኖሎጂ ነው። ድሮኖቹ ዝቅ ብለው የሚበሩና በከፍተኛ ቁጥር አየሩን የሚቆጣጠሩ በመሆኑ ከራዳር እይታ ውጪ ናቸው። እናም በስንት የአየር መቃወሚያና ጸረ ድሮን መሳሪያዎች ስትጠበቅ የነበረችው ኪየቭ ያን ጊዜ ለኢራን ድሮኖች እጅ መስጠት ግድ ነበር ያላት። ምዕራባውያኑን በዚያ ሁሉ የጦር መሳሪያ ቴክኖሎጂ አቅማቸው የእነዚህን ሰው አልባ የኢራን ድሮኖች ጥቃት ማስቀረት ባለመቻላቸው አንገታቸውን ደፍተዋል። ትላንት በዚህ ወታደራዊ ትርኢት ላይ የታዩት የኢራን የድሮን አይነቶች ሞሃጀር 6፣ ሞሃጀር 4፣ ሞሃጀር 2፣ ራድ 85፣ አራሽ፣ አቢቢል 4፣ አቢቢል 5፣ ያሲር፣ ካራር፣ ኪያን 1፣ ኪያን 2፣ ኦሚድ እና ካማን 12 ናቸው። አይነታቸው ብዙ፣ ስሪታቸውም እንደ ቴክኖሎጂያቸው የሚለያዩ ናቸው። ባለ አንድ ሞተሩ ሞሃጀር 6 በሁለት ዓመታቱ የትግራይ ጦርነት በኢትዮጵያ እጅ የገባ ድሮን መሆኑን የምዕራባውያን ሚዲያዎች በጊዜው እየተከታተሉ ሲዘግቡት እንደነበር የሚታወስ ነው። ካማን 22 በሀገሪቱ የመጀመሪያው ግዙፍ አካላዊ መጠን ያለው ሰው አልባ ድሮን ሲሆን 3000 ኪሎ ሜትር መጓዝ የሚችል ብሎም እስከ 800 ኪሎ ግራም ፈንጂዎችን የመሸከም አቅም ያለው ነው። ራድ 85 ድሮን በፓይለት ርቀት መቆጣጠሪያ የሚሰራ አጥፍቶ ጠፊ ድሮን ነው። እጅግ ለዘመነና ከገሃዱ ዓለም ይልቅ ለምናቡ ዓለም የቀረበ የሚመስል ለዲጂታሉ ዓለም ጦርነት ተብሎ የተነደፈ የቴክኖሎጂ ውጤት ነው። በዚህ ወታደራዊ ትርኢትም ከጥሪቱ ባሻገር በኢራን ታሪካዊ ጠላት ተብላ ለተፈረጀችው እስራኤልም ጥብቅ የማስፈራሪያ መልእክት ተላልፏል። ፕሬዚዳንት ኢብራሂም ራይሲ ማክሰኞ ዕለት በተካሄደው ሰልፍ ላይ ንግግር ሲያደርጉ እስራኤል በሀገራቸው ላይ የምትወስደው ማንኛውም ቅንጣት ታህል ትንኮሳ የሃይፋና ቴላቪቭ ፍጻሜ እንደሚሆን ማወቅ አለባት ሲሉም በጥብቅ አስጠንቅቀዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።